Hello, salam እንዴት ናችሁ? ዛሬ ደግሞ አብረን የምናየው chi-square እንዴት በSPSS እንደምንሰራና እንዴት ሪፖርት እንደምናዘጋጅ ነው። ስለዚህ ይሄን ቪዲዮ እስከ መጨረሻ እንድትከታተሉ ጋብዛችኋለሁ። ኦኬ አሁን ይሄ ዴታ ብኖረን ይሄን ዴታ ለምሳሌ ጀንደር እና ስሞኪንግ ስታተስ ብንወስድ between two variable እንዴት ነው chi-square ቴስት ተጠቅመን አሶሲዬሽናቸው ወይ የምናየው የሚለው ነው። ኦኬ ስለዚህ መጀመሪያ ይሄን ለመስራት ወደ አናሊሲስ እንገባለን። ከዛ በኋላ ደግሞ ወደ ዲስክሪፕቲቭ ስታቲስቲክስ እንገባለን then ወደ ክሮስ ታብስ እንገባለን ማለት ነው። ኦኬ እዚህ ጋር እንግዲህ የምናደርገው ምንድነው ቫሪያብሎቻችን ወደ ሮው እና ወደ ኮለመን መውሰድ ነው ማለት ነው። ኦኬ ስለዚህ አሁን ጀንደርን ወደ ኮለመን እንወስድና ስሞኪንግ ስታተስ ደግሞ ወደ ሮው እንወስዳለን ማለት ነው። ኦኬ እዚህ ስታቲስቲክስ ውስጥ እንገባለን። እዚህ ከገባን በኋላ chi-square የሚለው ላይ ቲክ እናደርጋለን። ከዛ ኮንቲኒው እንላለን then እዚህ ጋር ሴሎቹ ጋር በመግባት መጀመሪያ ኦብዘርቭድ ሴሌክት አድርጓል። ሌላ ደግሞ እዚህ ጋር ማሳያችሁ ስፔሻሊ ቨርዥን 27 SPSS የምትጠቀሙ ከሆነ create APA style table ካላችሁት ይሄ የሆነ ቴብል ያወጣላችኋል ማለት ነው። ሞስትሊ ለአርቲክል ሪሰርች ፔፐር የምትጠቀሙት ቴብል ያወጣላችኋል ማለት ነው። ይሄንን የሌላችሁ ደግሞ ያው ይሄንን ሮው ወይ ደግሞ ይሄንን አይኖርም most probably SPSS ቨርዥናችሁ 2322 ከሆነ ኤ ክሬት ስታይል ቴብል አይኖርም። ስለዚህ እናንተ የምታደርጉት ምንድነው ኤ ሮው ወይ ደግሞ አሊያም most likely በኮለመን እናንተ እንደምትፈልጉት ፐርሰንቴጁን እንዲያወጣላችሁ ማድረግ ትችላላችሁ። ኦኬ ለአሁኑ ግን ይሄንን create APA style የሚለውን ሴሌክት እናደርጋለን then continue እንላለን በቃ ጨረስን ማለት ነው። አሁን ኦኬ እንላለን። ኦኬ ስለዚህ አሁን አውትፑታችን እንደዚህ ይወጣልናል ማለት ነው። መጀመሪያ ላይ ያለው ስሞኪንግ እና ጀንደር ክሮስ ታቡሌሽኑ ይሄ የኤፒኤ ስታይል ፎርማቱ ሪፖርቲንግ ፎርማቱ ይወጣልናል። እዚህ ጋር ሁለተኛ ቴብል ደግሞ ስኩዌር ቴስት የስታቲስቲክሶቹና ዲግሪ ኦፍ ፍሪደም እና ፒ ቫልዩ እዚህ ጋር ይወጣልናል ማለት ነው። ስለዚህ ይሄንን እንዴት ነው ሪፖርት የምናደርገው? ኦኬ ስለዚህ አሁን ሪዛልታችን እዚህ ጋር አለ። አሁን chi-square ሪዛልቱ 3.171 ነው። ዲግሪ ኦፍ ፍሪደሙ 2 ነው። ፒ ቫልዩ ደግሞ 0.05 ነው። ስለዚህ ይሄ ፒ ቫልዩ greater than 0.05 ስለሆነ insignificant ነው ማለት ነው። ስለዚህ ይሄ ማለት insignificant ነው ማለት ኤች ኖታችን ሪጀክት አናደርግም። ስለዚህ there is no relationship between gender and smoking status ያን ነው ማለት ነው። ስለዚህ አሁን ሪዛልታችን እንዴት ነው ሪፖርት የምናደርገው? ኦኬ ስፔሻሊ ሪሰርች የምንጽፍ ከሆነ ወይ ደግሞ አርቲክል እያዘጋጀን ከሆነ ይሄንን ሪዛልት እንዴት ነው በሳይንቲፊክ ወይ ስፔሻሊ በኤፒኤ ስታይል እንዴት ነው ሪፖርት የምናደርገው? ኦኬ ብዙ አርቲክሎች ኤፒኤ ስታይል ስለምንጠይቁት ያንን እንዴት ነው ሪፖርት የምናደርገው የሚለውን እናያለን ማለት ነው። ኦኬ ወደዚህ እንምጣና አሁን ይሄንን ሪፖርቱን እንዴት እንደምንሰራ እዚህ ጋር በደንብ ተቀምጦልናል ማለት ነው። መጀመሪያ ላይ ምን እንላለን? ያው ኤፒኤ ሪፖርት ወይ ደግሞ ለአርቲክላችሁ ይሄንን ነገር በዚህ መልኩ ነው መጻፍ አለባችሁ ማለት ነው። ኦኬ ስለዚህ ምን ብለን እንጀምራለን? chi-square test of independency was performed to evaluate the relationship between gender and smoking status. ኦኬ አሁን ቫሪያብሎቻችን እነዚህ ሁለት ናቸው። ኦኬ ጀንደር እና ስሞኪንግ ስታተስ ነው። ስለዚህ እንደዚህ ብለን መጻፍ አለብን ማለት ነው። the relationship between these two variables was significant ምክንያቱም ደግሞ ምንድነው ፒ ቫልዩ greater than 0.05 ነው። ስለዚህ እዚህ ጋር chi-square ፎርሙላ ነች then 2 የምንለው ከየት ነው የምናገኘው? 2 ዲግሪ ኦፍ ፍሪደም ነው። ኦኬ ኤን ደግሞ ከየት ነው የምናገኘው ካላችሁት እዚህ አውትፑቱ ጋር total number of sample size አለ ነው እዚህ ጋር ወይ እዚህ ጋር ይወጣልናል ማለት ነው። ኦኬ chi-square ቴስት ላይ number of valid case ወይ ደግሞ number of observation ነው። ኦኬ እሱን እዚህ ጋር ኮማ እዚህ ጋር ቱ እንግዲህ ዲግሪ ኦፍ ፍሪደም ነች ኮማ the number of observation which is equals to value of chi-square ቴስት ማለት ነው 3.17 then value እንጽፋለን ማለት ነው። ስለዚህ ይሄ ሪፖርቲንግ ኤፒኤስ ስታንዳርድ ሪፖርቲንግ ፎርማቱ ነው ማለት ነው። ኦኬ ስለዚህ እንደዚህ ብቻ ብለን መጻፍ ነው ማለት ነው። ኦኬ ፈርዘር ደግሞ እዚህ ጋር በክሮስ ታቡሌሽኑ ኢንተርፕሬት ማድረግ እንችላለን ማለት ነው። ኦኬ ስለዚህ ክሮስ ታቡሌሽኑ ኮለመን ዋይዝ ጀንደር አለን፣ ሮ ዋይዝ ግን ስሞኪንግ ስታተስ አለን። ለሜል እና ለፊሜል ለየብቻው ተሰርቶልናል። ስለዚህ ያን ኢንተርፕሬት ማድረግ እንችላለን። ለምሳሌ አሁን መጀመሪያ ላይ 77.2% of the male were what non-smoker ማለት ነው as compared to 70.8% of female were smoker non-smoker። ስለዚህ እነሱን ያነጻጸርን ኢንተርፕሬት ማድረግ እንችላለን ማለት ነው። ኦኬ ኢንተርፕሬት ስናደርግ male were more likely to be a smoker than female ብለን ኢንተርፕሬት ማድረግ እንችላለን ማለት ነው።
ምክንያቱም ደግሞ እዚህ ጋር የሜል ነን ስሞከር ፐርሰንቱ ሃይ ስለሆነ ሞር ላይክሊ ብለን ኢንተርፕሬት ማድረግ እንችላለን። የሁለተኛ ሮ ላይ ደግሞ ምንድነው እዚህ ጋር እንደምታዩት ፊሜሎች ፓስ ሞር ላይክሊ ፓስ ስሞከር ናቸው። ኦኬ ከወንዶች አንፃር ወንዶች ፓስ ስሞከር የነበሩት 6.7 ነው። ስለዚህ እዚህ ጋር ምን እንላለን ባጭሩ እዚህ ጋር ፊሜል were more likely to be smoker than male። ኦኬ ሶስተኛው ሮውን በዛ መልክ እዚህ ጋር እንደተቀመጠው እዚህ ጋር currently smoker ያሉት 17.7 more likely ፊሜል ናቸው። currently smoker የሆኑት 16.1 ነው። ስለዚህ still የፊሜል ይበልጣል ማለት ነው። ስለዚህ ምን ብለን ኢንተርፕሬት ማድረግ እንችላለን female or 17.7% were more likely to be current smoker than the male። ኦኬ ስለዚህ ከዛሬ ቪዲዮአችን እንደተማራችሁ ተስፋ አደርጋለሁ። ይሄን ቪዲዮ ከወደዳችሁ ለሌሎች ሼር ላይክ ማድረግ እንዳትረሱ። መልካም ጊዜ